አሁን ባለው የኮቪድ ጉዳይ ለሶስት ወር የተሰጠው ፎይታ ጥሩ ሆኖ እያለ ግን አሁን ውስጥ ለውስጥም እየተሰራ ያለው ተከራይን የማባረር ሁኔታ አለ። በእኔ የደረሰብኝ ነገር የለም። ተከራይቼ ነው የምኖረው፣ አከራዮቼ ጋር ተስማምተን ነው የምንኖረው። ግን በብዙ ሰዎች ላይ የምናየው ውስጥ ለውስጥ በጣም በከፍተኛ ደረጃ ሰው እየተንገላታ ነው ያለው። አሁን በቅርብ ጊዜ እንኳን በዚህ ከሐምሌ ወር ጀምሮ 5000 የነበረ ወደ 7000 ከፍ ብሏል የቤት ክራይ፣ እና ሰው ከአቅም በላይ ሆኗል። አሁን እዚህ ካለው ኑሮ ውድነት አኳያ ቤት ክራይ ለሶስት ወር ጊዜ ገደብ ቢሰጠውም ማለት ነው፣ ግን አንዳንድ ቦታ ላይ ምንም አይነት ነገር የዋጋ ቅናሽ ምናምን የተደረገበት ነገር የለም። በዛው ባለበት እንደውም ከዛ አልፎ ጭማሪ ነው እየተጨመረ ያለው አንዳንድ ቦታ ላይ ማለት ነው። እኔ አሁን እኔ ከነበርኩበት ቦታ ላይ 2500 ብር የነበረው 3 ከ3000 እስከ መድረስም ደረጃ አለ። አንዳንድ ቦታ ላይ ደግሞ ይሄን ገደቡን ተጠቅመው ቅናሽ ያደረጉበት ቦታ አለ። በአንዱ ጋር እየወጣሽ ነው አንድ አመት 6 ወር ምናምን እየኖርሽ ለምን በኪራዩ ምክንያት። አሁን ደግሞ መንግስት አታስወጡ ገንዘብም እንዳጨምሩ ሲባሉ ምን ያርግ እንግዲህ። እና እስካሁን እንጨምራለን አሉ እንደታወጅ አሉ። ከዛ አንድ ሁለት ቀን ጠየቁ፣ ሰው አማከሩ መሰለኝ በርደዋል። የኪራይ ማከበር ነው መኖር ሰው አቅቶታል እኮ አሁን ሰዓት ማለት ነው። እጅ ከፍተኛ እንትን ያለው እኔ መሰራት ያለበት የምለው ያው እንደ አካባቢውም እንደ ህዝቡም መንግስት መስራት ያለበት ነገር መስራት አለበት። የቤት ችግሩን ለመቅረፍ አሁን የተለያዩ ነገሮች ቢሰሩ ተከራይ ሲባል ያው አንዳንድ ጊዜ ችግሮች ያጋጥሙታል። እነዚያ ችግሮች ደግሞ የነዛ የህብረተሰቡን ችግር አከራዮች ቢረዱ ጥሩ ነው እላለሁ። ያው ብዙ ጊዜ ወንደላጤም አለ ውጭ ውሎ ለጉሮሮውን ለመሸፈን ውጭ ውሎ አምሽቶ የሚሄድም አለ። በዛ ሰዓት አሁን ቤት ከመሸ ገብቶ እንደዚህ እንደዚህ ነውና ነገ ቤት እንድትለቅልኝ ቢባል በጣም አስቸጋሪ ነው እና ይህን ነገር አከራዮች ትኩረት ቢያደርጉበት ጥሩ ነው። የሰራተኛው ደሞዝ ባለበት ነው፣ የቤቱ ክራይ ግን በከፍተኛ ደረጃ እየናረ ነው ያለው። ሰው ከመኖር ወደ አለመኖር እየተሸጋገረ ያለበት ሰዓት ነው አሁን ያለው። ስለዚህ አሁን አዲስ ያለው መንግስት በተለይ በዚህ በኑሮ ውድነቱ ላይ እና በቤት ክራይ ላይ አተኩሮ መስራት ይገባዋል። በተለይ የኮንዶሚኒየም ሁኔታ አልቆ ለተመዘገቡ ሰዎች ቢሰጥ ትንሽ የቤት ክራዩን ሊያቃልለው ይችላል። በዚህ በክራይ ሁኔታ ግን በተለይ መሀል ላይ ሆኖ የሚጫወተው ደላላ ነው፣ በየቀኑ እየጨመረ ነው ያለው። ደላላዎች አሁን እንደገና አንቺ እዛ ቤት ውስጥ እያለሽ ያ ሰው ላይ ክራይ ያስጨምርልሻል አስወጪ የሚሉ አሉ። ይሄ ግልጽ ነው። የትም ቦታ መጠየቅ አለበት። ለምን እንደዚህ ያደርጋል? ጎረቤትም ቢሆን ለምን እንድትላለ? ይሄ ሰው አይደለም የምታመጣው፣ ያኛው ምንድን ነው? ይህስ ኢትዮጵያ አይደለም። ምን ልታደርገው ነው? ለምን እሱ ኪሱ ሊያደለብ? ለምን መንግስት ቁጥጥር ማድረግ መቻል አለበት። ግብር ይኖራል እኮ አላል? አመታዊ ግብር አለ፣ አከራይና ተከራይ አይደል? እነዚህ በዛ ግብር ብሎ በሚጠይቅበት ሰዓት ተከራያችሁ ምን ያህል ተከራይ አላችሁ? ምን ያህል ወርስ ምን ያህል ይከፍላሉ? ዲፕሊ ወደ ውስጥ ገብቶ ተከራዮችን ቢያነጋግር ጥሩ ነው ላለ